Fica não, que mano bebê. Monte de não, que maio bicho. Que manem, sat na tini. Rasachin, besetini. Yes! ተከታታይ ውጭ የዛሬውን ግጥም የጻፍኩት ለኤክሴ ነው ላኩለት። እሺ፣ የግጥሜ ርዕስ ባላገር። ገበሬ ቢባልም ባላገር ያበላል ሀገር፣ ያንተ ግን ይለያል። ወይ ከብት አታረባ ወይ አንተ አትረባ። እንግዲህ ጉድህን ይወቀው ሀገር። ወይ መኪና የለህ ወይ ከብት የለህ፣ ነህ ባላገር። አመሰግናለሁ። ላኩለት። የኔ ፍቅር አረፈርኩብህ አይደለ? አይ አልቆይሽ። ታዲያ ለአንተ ምንም አታስ? አይ በቃ ማኪያቶ ጠጣ። ዛሬ ቀኔ ነው። መክስ ለፍርፍር ያለኝ ፍቅር ታቋል። አሁን ከአንድ ከሁለት ጉርሻ በኋላ ታገኛለች። ለማንኛውም ቀስ ብላ ብትጎርስ ምን አለ? ፓንታና ሊማ እንድነኛ ነኝ ማለት ነው። አጋሰስ ማጉሽት በጣም ደስ ይለኝ ነበር። ነው ግን ያኛክሽ ነው አይደል የምትጩ? አንድ ሰላጎርስ እንኳን ሁሉ ያልቀመ ምግብ ወርቅ በካራ ስንት እንደገባ ታውቅ? ሲጣፍጥ ትፈት ምን ነው ትፈት? አቤት። አ ትፈት ምን ነው ተፈው? አገብኛለሽ? It was at this moment that he knew he fucked up. ሙይል ሰንጂሻ አቤት ሰንጂሽ ነኝ ማለት አንተ ናን የምሸኝ ምን ችግር አለ እኔ መሰለኝ ኦኬ መኪና አንተ ነው አረ ምን ይገርምሻል ከዚህ ማስተር መኪና ማማ ላይ መዘነ አረ እባክህ በጣም እድለኛ ነህ ባይ ዘ ወይ እና የታለ ቁልፉ ቁልፉ እኔ ምን እጄ ላይ ምን ይሰራል ቁልፉ አንተ እንዴ እኔ ላሜን ጠፋ አድርጌ በገዛሁት መኪና ነው ተለቀፈ ትጀማንናለህ እንዴ እንካ ይልቁ እኔ ለፓርክ ልጠበቅበት ይሆናልሽ ወይኔ ውርደት ምን አይነት አመንካ ስማ አቦ ምን ነው ከተባለ ይቃለ ምን ነው መታከብኝ? ስማ ወለበት ቅዱስ ስማ በዘራችሁ እንደዚህ አይነት ውርደት አይደረስ። ይኸውልሽ መሽኔ፣ አንቺ አታስቢ፣ አንቺ በሰላም ተመለሽ እንጂ ይሄ ወሮ በላ የት ይሄዳል? የት ይሄዳል? እግሩን ነው መሰብርለት፣ እየጠበኩት ነው። ከአይኔ ዞር አይደል? እሱን አናግሪው በቃ። እንካንተ አይ መሽኔ፣ ይሄ ወሮ በላ ላቀተኝ። በቃ ደውልሻለሁ። ወር ፍት ቤት እሳለባው ማን ነው? ማን ነው ይግቡ ደኑ አላችሁ እንዴው ውጪ? አቤ አንዴ ውጪ ላናግርሽ በእናትህ። ማን ነው ይሄ ደግሞ? ጓደኛዬ ነው ጋሽ። አረ ወይኔ አንዴ ውጪ ላናግርሽ በእናትህ። ወዴት ወዴት? እዚሁ አናግረውም እንዴ? አፋዘር ሚስጥር ነው። ምንም አይነት ሚስጥር የለም። ይኸውልህ
ከዚህ ቤት ወልፈት ይለ በቃ ናቀባና ቁጭ ወለዚህ ነገር እኔ ተዋረድኩ ዳኔ ምን ሆነልኩ ወይኒ ወይኒ ቢቀርብኝ አንተ ምን ሆነ ነው ባለቤት ያዘችኝ እጅ ከፍንጭ ከጎረቤት ጋር ስመቻች አስቡት ምንም አለበስኩም ነበር ሳረጌ ሆነ ነገር እንዴት ግን ረሳለሁኝ ትርፍ ቁልፍ እንደሰጠኋት ያን ሁሉ ጊዜ ቆማ ነበር አፍጥጣብኝ በግርምት እንዴት ትሰጣለ ቁልፉን ለሷ የዛን ቬላ እኔ አላቅልህም በቃ አንተ ልጅ ተበላ ራስህን ጠበቅ በቃ እንዳትወጋ በቤላ መውጫ ዘዴ ፍልቅ ስማ ጭራሽ እንዳትበላ ተጫዋች ለመሆን ጨዋታውን እወቅ ማታ ነው ካለች ቀን ነው ብለህ አድረግ መቼ ማትመን እሷ ላለችው ነገር አይቻለው ካለች አላየሽኝም በል ግን እኮ ይዛኛለች እኔ አይደለሁም ስባልጋይ ታኛለች እኔ አይደለሁም ሽንት ቤት ሁሉ አልቀረኝ እኔ አይደለሁም ኧረ እኔ እንደው ምንጉር ነኝ እኔ አይደለሁም አይታለች የበለዘውን እኔ አይደለሁም ሰምታለች አወራነውን እኔ አይደለሁም ሰምታለች ቀውጢ ጩኸቱን እኔ አይደለሁም ነበረች ሲፈጠር ሁሉም የምር ግን ምን አስባችሁ ነው ሬዲዮ ላይ ዘፈን የምትገባበዙ ሰዎች በተለይ አንዳንድ ወንዶች በቃ ግርም ነው የምትሉኝ ስሟን እስቲ ንገረን ኤም ናት ሙሉ ስሟን ንገረን አይ ስሟ እንኳን ይቆይ በኤም እንቀጥልና በቃ እሺ ዘፈኑ ለእሷ ነው እስቲ ፍቅረን ግለጽላት ነን መስክዬ የኔ ቆንጆ እኔ እንዳንቺ መውደድ ሰት የለም ለማን ነበር ግን የምጋብዘው ለኤም ኧረ ይሄዳችሁ ለኬሻ ደህና ማን ነው ይሁን የት ነው ያለሁት? የገነት በር ላይ ነው ያለሁት። ገነት ልገባ ነው ማለት ነው? አው መዝገብህን አይተናል። አንዳንድ የምትፈርማቸው ነገሮች አሉ ከዛ ትገባለህ። የታለሽ እስቲ ልፈርም? ያው ምንድነው ጮቱ? ሮፍናን ሮፍናን ዘፋኙ? አው ሲኦል ውስጥ የሆነ ኮንሰርት አዘጋጅቶ ሁሉም እየቀወጡት ሲኦል ውስጥ? አው ደሞ ዛሬ ብቻ መሰለኝ ሁሌ እኮ ነው ይጮሃሉ ይጨፍራሉ እንደፈለጉ ነው የሚሆኑት በቃ ከነት ላይ ግን እንደዚህ አይነት ነገር የለም ስትጸልይ ነው የምትውለው ምንድነው ደሞ ልብሳቸውን እየወላለቁ ነው ያው ሲኦል ውስጥ እንደፈለክ መሆን ትችላለህ እርቃናቸውን መሆን ይችላሉ ደሞ የፈለጉትንም ቸከስ እንደማጮት ይችላሉ እንደዛ ነው አው ለማንኛውም ፈርምና መዝገቡ ላይ የሆነ መላጣ ገድዬ ነበር አይተዋል ማን ብርሃኑ ነቀ ችግር የለውም እሱ መግደል ባንክም ደግሞ ዘርፌ ነበር መዝገቡ ላይ ካላየሁ ብሩን በጥሩ ነገር ስለዋልከው ችግር የለም እንትንም አድርጌያለሁ ጉድ ሳይሰማ መዝገብ የማይጠባ አሉ ደግሞ ምን አጋጠመ ያንተ ጉዳይ አልክም እ አንተ ኔ ለተፍተፍ ብዬ ለዛዴ እሉሚጃ ትቼ ጨክሷም አልዋለትም ለመሰለ ረባኬ ሲያቀብጠኝ ሽፍን ጫማ ልግጅ በጣም ይሸተተ ነው ምል በጣም ሸተተ አው ይሸታል እንደ ግር በሸበቱ ላኩ በነጠላ ጫማ ዘ የሚጨት ግር ነው ካለ የድሮ ቄራ ማለት ነው እንኳን እይ ደሞ አናድያት ለስከጅስ ቋታ አው እንደ ልጅ ግሉካ ሸተተ ደሞ ምን እንደሆነ ምናምን ነገለጸላ እሺ ምናምን ብላ ጀመርን ሰርችም ምናምን ጀመርኩ በቃ ወላጅ ምናምን አውሰ ማሳም ሲጀምረን አንተ የሰው ልጅ አንተ ተሸተን አንተ ንይ የኔ ግል ይሻላል ተደግግኩኝ ካልሴን ዋጥሽን ያቆት አንተ እኖናል እንዴ ነው አፍና እግርን የምታመዛዝ እንዴ የእሷ እኮ ምንም ኖርማል ነው ያንተ እኮ እግር እኮ እግር አይደለም ያ ትቦ ብለው እኮ የአዲስ አበባ ሆቴሎች ተቀናጅተው ፍሳሽ የሚለቁበት ትቦ ብለው እግር እኮ እንዴ ቷኖ ቢለ በወርደ ሞዝጋብዘ thank you bro blast posit ግርጣት ግርጣት ግርጣት
ትወደኛለች ብለ ለጓደኞች ነግረ የፖሰተችውን ሲያዩ ግርጣት ኖ ኖ ኖ ኖ